አድማጮች እናንተስ እንዴት ናችሁ? እንደምን አደራችሁ? ከሀገር ውስጥ ሲጀምር 19ኛው የዓለም አትሌቲክስ ሻምፒዮናን ቀዳሚ ያደርጋለው በዚህ ውድድር ላይ ተሳታፊ ለነበሩ የአትሌቲክስ ልዑካን ቡድን አባላት የእውቅናና የሽልማት መርሃ ግብር ትላንትና ተከናውኗል። በሃንጋሪ ቡዳፔስት ተከናውኖ በነበረው በ19ኛው የዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ ላገኙ አትሌቶች ለእያንዳንዳቸው 60,000 ብር ተሰጥቷል። 2 የወርቅ ሜዳሊያን አስገኝተዋል። ጉዳፍ ጸጋይ በ10,000 እና ደግሞ በማራቶን አማኔ በሪሶ ይህንን የወርቅ ሜዳሊያ ወስደዋል። 60,000 ብር ሽልማት ተበርክቶላቸዋል። 4 አትሌቶች የብር አትሌትን የብር ሜዳሊያን ማግኘት የቻሉ ናቸው። እነዚህ 4 አትሌቶች ደግሞ የ40,000 ብር የገንዘብ ሽልማት፣ በተጨማሪ 3 አትሌቶች የነሐስ ሜዳሊያን አግኝተዋል። ለእነዚህ ደግሞ የ30,000 ብር የገንዘብ ሽልማት ይሰጣል። ከዚያ በተለየ ግን በልዩ ሽልማት አትሌት ፀሐይ ገመቹና የዓለም ዘርፍ የኋላው በሴቶች ማራቶን ውድድር ባሳዩት የቡድን ስራ ልዩ ተሸላሚ ሆነው የ50,000 ብር ሽልማት ተበርክቶላቸዋል። በአጠቃላይ 1.7 ሚሊዮን ብር ፌዴሬሽኑ ለሽልማት አውጥተዋል። በሻምፒዮናው ዲፕሎማ ላመጡ ለተሳተፉ አትሌቶችና ለአሰልጣኞችም የተለያየ የገንዘብ ሽልማት ተበርክቶላቸዋል። ሽልማት የተበረከተላቸው አትሌቶቹ ከአስር ወራት በኋላ በፈረንሳይ ፓሪስ በሚደረገው ኦሊምፒክ ውድድር ላይ የኢትዮጵያን ሕዝብ ለመካስ አስፈላጊውን ዝግጅት እንደሚያደርጉ ትላንትና በነበረው መርሃ ግብር ላይ ገልጿል። በሽልማት ስነ ስርዓቱ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉና የአትሌቲክስ ልዑካን ቡድን አባላት በተገኙበት ነው ይሄ የተከናወነው። የክብር እንግዶችም እንደዚሁ ነበሩ። 2 ወርቅ፣ 4 ብርና 3 ናስ፣ ቀደም ብዬ እንደጠቀስኩት 9 ሜዳሊያዎች ከዓለም 6ኛ ደረጃን እንድትይዝ ኢትዮጵያን አስችለዋታል። ከአፍሪካ ደግሞ 2ኛ ሆና ነበረ በሃንጋሪ ቡዳፔስት የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ ያጠናቀቀችው። አትሌቲክስን ካነሳን ደግሞ ትላንትና የነበሩ የአትሌቲክስ ውድድሮችን እንመልከት። ትላንትና የዳይመንድ ሊግ ውድድር ተደርጓል። በርካታ የቡዳፔስት ዓለም አትሌቲክስ ሻምፒዮና ላይ ተካፋይ የነበሩ አትሌቶች የነበሩበት 12 የተለያዩ የዓለም ሻምፒዮናዎች ላይ አሸናፊ የነበሩ አትሌቶች በዙሪክ ዳይመንድ ሊግ የተሳተፉበት ነበረ። ሌቲስ ግራንድ ላይ ስታዲየም የተከናወነ ውድድር ነው። በዚህ ስታዲየም 25,000 ተመልካቾች ታድሞ ድንቅ የነበሩትን የምሽቱን ክስተቶች ተከታትለዋል። በ5000 ሜትር በወንዶቹ ኢትዮጵያውያን አትሌቶች ተሳታፊ ነበሩ። ለሜቻ ግርማ አሸናፊ ሆኗል። የመጨረሻውን 60 ሜትሮች እጅግ ፈጣን በሆነ አጨራረስ ለሜቻ ውድድሩን አሸናፊ ሆኖ እንዲያጠናቅቅ አስችለውታል። 12 ደቂቃ ከ46 ሰከንድ ከ91 ፈጅቶበታል። የኦሊምፒክ የ10,000 ሜትር ሻምፒዮኑ ሰለሞን ባረጋ 12 ደቂቃ ከ54 ሰከንድ ከ17 በመግባት ሁለተኛ ሆኖ አጠናቋል። አሜሪካዊ ግራንት ፊሸር 12 ደቂቃ ከ54 ሰከንድ ከ49 ሶስተኛ ሆኖ ማጠናቀቅ ችሏል። በዚህ ውድድር ላይ ተካፋይ የነበረው የ3000 መሰናክል የዓለም ክብረ ወሰን ባለቤቱ ለሜቻ ግርማ ነበረ። ውድድሩን መጨረስ አልቻለም፣ አቋርጦ ወጥቷል። ለሜቻ በ3000 መሰናክል የሴቶች ውድድር የዓለም ሻምፒዮኗ ባህሬናዊቷ ዊንፍሬድ ያቪ እዚህም ላይ ክብሯን አስጠብቃለች። አንደኛ ሆና በዙሪክ ዳይመንድ ሊግ ወጥታለች። ቢያትሪስ ቸብኮች ሁለተኛ፣ ፌዝ ቼሮቲች ሶስተኛ ሆነው አጠናቋል። በዚህ ውድድር ላይ ተካፋይ የነበሩት ኢትዮጵያውያኑ ዘርፌ ወንድማገኝ ስድስተኛ፣ ሎሚ ሙለታ ሰባተኛ ሆነው ውድድራቸውን አጠናቀዋል። በቡዳፔስት አሸናፊ የነበሩ አትሌቶች ከ12ቱ 9ኙ ትላንትና አንደኛ ሆነው በየውድድሮቻቸው ወጥተዋል። ለምሳሌ በ200 ሜትር በወንዶች ኖዋ ላይልስ፣ በ200 ሜትር በሴቶች ሻሪካ ጃክሰን፣ በ100 ሜትር ሴቶች ሻካሪ ሪቻርድሰን፣ በምርኩዝ ዝላይ ሙንዶ ዱፕላንቲስ፣ በሱሉስ ዝላይ ደግሞ ዩሊማር ሮሃስ አሸናፊ ከነበሩ አትሌቶች መካከል ትናንትና ዙሪክ ላይ እነዚህ ይጠቀሳሉ። በቻይና ዣሚን ደግሞ ሌላኛው የዳይመንድ ሊግ ውድድር ነገ ይቀጥላል። ነገ 53,000 ተመልካቾች ባሉበት ስታዲየም ይሄ ጨዋታ ይደረጋል። ይሄ የዙሪክ በኋላ ሌላኛው የዳይመንድ ሊግ ውድድር ይቀጥላል። ነገ በ3000 ሜትር ሴቶች 8 ኢትዮጵያውያን አትሌቶች ተካፋይ ይሆናሉ። በ3000 መሰናክል በወንዶቹ ኃይለ ማርያም አማር እና ሳሙኤል ለፍሬው ተካፋይ ይሆናሉ። ከሶፊያን ኤልባካሊ ከዓለም ሻምፒዮኑ ከአብርሃም ኪብዌት እና ከቤንጃሚን ኪጋን ጋር በጣም ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። በ1500 በሴቶች ደግሞ ሳሮን በርሄ፣ ፍሬወይኒ ኃይሉና ትዕግስት ግርማ እንዲሁ ወርቅነሽ መሰለ ተካፋይ ሆነው የሚሮጡ ነው የሚሆነው በዳይመንድ ሊጉ ውድድር። ወደ ሌላ የሀገር ውስጥ ጉዳይ ስሸጋገር የኢትዮጵያ ብሔራዊ ቡድንን እናገኛለን። ከግብጽ ጋር ለሚያደርጉት የአፍሪካ ዋንጫ ማጣሪያ የመጨረሻው የምድብ ጨዋታ የሜዳ ልምምዱን ትላንትና ጀምሯል። ቡድኑ ሰኞ ነበር በጁፒተር ሆቴል ተሰባስበው በዚያው በጁፒተር ሆቴል የጂምናዚየም ልምምዶችን ሲሰሩ የነበረው።
ጥሪ ከደረሳላቸው 23 ተጫዋቾች 21ዱ ትላንትና ለመምር ላይ ተገኝቷል። የመጀመሪያ ጥሪ ከደረሳቸው ተጫዋቾች መካከል ተከላካዩ ምኞት ደበበ በህመም ምክንያት ቡድኑን ሳይቀላቀል ቀርቷል። በምትኩ የኢትዮጵያ ቡናው ተከላካይ ራምኬል ጀምስ ለመጀመሪያ ጊዜ ብሔራዊ ቡድኑን ተቀላቅሏል። 1 ሰዓት ከ50 ደቂቃዎች የቆየ ልምምድ ሰርቷል። ፈጣን የማጥቃትና የመከላከል ሽግግሮች ላይ ያተኮረ ልምምድ እንደነበረ ሶከር ኢትዮጵያ አስነብቧል። ብሔራዊ ቡድኑ ወደ አሜሪካ ባደረገው የጉዞ ወቅት የቪዛ ጉዳይ ሳይሳካ ያልተጓዙት ምክትል አሰልጣኙ ደጋረግ ይግዛው ከቡድኑ ጋር አልነበሩም። ትላንትና ምናልባት ዛሬ ልምምዱን ሲሰራ ብሔራዊ ቡድኑን ይቀላቀላሉ ተብሎ ነው የሚጠበቀው። 21 ተጫዋቾች ናቸው የተቀላቀሉት ብሔራዊ ቡድኑን። ቅድም እንዳልኩት ምኞት ደበበ በህመም ምክንያት ነበረ፣ በሱ ምትክ ከኢትዮጵያ ቡና ራምኬል ጀምስ ተተክቷል። ቢኒያም በላይና ሽመልስ በቀለ ትናንትናው ልምምድ አልተገኙም ነበረ። ወደ አሜሪካ ተጉዘው ባልተመለሱት ወጌሻው ሽመልስ ደሳለኝ እና በትጥቅ ኃላፊው ኃይሉ አውግቸው ምትክ አዳዲስ ሰዎች እንደተተኩ ጭምር የሶከር ኢትዮጵያ ድረገጽ አስነብቧል። ኢትዮጵያ እግር ኳስ ፌዴሬሽን ያጋራንን አንድ ጉዳይ ላንሳና ወደ ውጪዎቹ እንሸጋገራለን። የኢትዮጵያ እግር ኳስ ፌዴሬሽን ለወንዶች ፕሪሚየር ሊግ የጨዋታ ታዛቢዎች ያዘጋጀው የተሃድሶ ስልጠናና የምዘና መርሃ ግብር ትናንትና ተጀምሯል። የሀገራችን እግር ኳስ ዳኞች ደረጃን በማሻሻል ከዓለም አቀፍ ሁኔታ ጋር የተሳሰረ እንዲሆን ለማስቻል ደግሞ ብሎም ውጤታማ የእግር ኳስ ዳኝነት ባለሙያዎች ልማትና አሰራር ስርዓት እንዲኖር ታሳቢ ያደረገ ነው። ይሄ የተሃድሶ ስልጠናና የምዘና መርሃ ግብር ከትናንትና ጀምሮ ለወንዶች ፕሪሚየር ሊግ ኮሚሽነሮች ሲሰጥ እንግዲህ ጀምሯል። በአፍሪካ የልቀት ማዕከል ነው፣ በኢትዮጵያ እግር ኳስ ፌዴሬሽን የካፍ ልቀት ማዕከል ከ3:30 ጀምሮ ትላንትና ተጀምሯል። 18 ወንዶች፣ 5 ሴት የጨዋታ ታዛቢዎች ለሁለት ተከታታይ ቀናት ይሄ ስልጠና ይሰጣል። በመጀመሪያው ቀን ስልጠና በኢንስትራክተር ሰለሞን ግብረስላሴ እና በኢንስትራክተር ሽፈራው ሸቱ ተሰጥቷል። ዛሬ ደግሞ ፕሮግራሙ ሲቀጥል የጤናና የጽሁፍ የምዘና መርሃ ግብሮች ይኖራሉ ሲል ፌዴሬሽኑ መረጃውን አጋርቶናል። የሀገር ውስጥ ጉዳዮች እነዚህ ጋር ልግታና ወደ ውጭ ጉዳዮች እንሸጋገር። ትላንትና በጣም ሲጠበቅ የነበረው የቻምፒየንስ ሊግ የምድብ ድልድል እና ደግሞ የአውሮፓ የአመቱ ምርጥ ሽልማት መርሃ ግብሮች ትላንትና ተከናውኗል። በወንዶች የአመቱ ምርጥ እንግዲህ ኤርሊንግ ብራውት አላንድ ከማንቸስተር ሲቲ አሸናፊ ሆኗል። ይሄ የ23 ዓመት ተጫዋች ባለፈው የውድድር አመት የቻምፒየንስ ሊግም የፕሪምየር ሊግም ኮከብ ጎል አስቆጣሪ ነበረ። በቻምፒየንስ ሊጉ 12 ጎል፣ በፕሪምየር ሊጉ 36 ጎል ሊዮኔል ሜሲ እና ኬቨን ደብሮይነን አስከትሎ አንደኛ ሆኗል። ፔፕ ጓርዲዮላ ደግሞ የአመቱ ምርጥ አሰልጣኝ ተብሏል። የ52 ዓመቱ ስፔናዊ የናፖሊውን አሰልጣኝ ሉሺያኖ ስፓሌቲ የቀድሞ የናፖሊ ልበል እና የኢንተር ሚላኑን ሲሞኔ ኢንዛጊን አስከትሎ አንደኛ ሆኗል። በሴቶች የባርሴሎናና የስፔን አማካሪ የ25 ዓመቷ አይታና ቦንማቲ አንደኛ ሆናለች። ደግሞ በሴቶች ዘርፍ የአመቱ ምርጥ አሰልጣኝ የእንግሊዝ ብሔራዊ ቡድን አሰልጣኝ ሳሪና ቬግማን አሸናፊ ሆናለች። ሚሮስላፍ ክሎሰ ከፕሬዚዳንቱ የአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ቼፈሪን እጅ ፕሬዚደንሻል አዋርድ ልዩ ሽልማት ተቀባይ ሆኗል። በአስደናቂ ስኬቶቹ፣ በፕሮፌሽናል ልቀቱ እና ደግሞ ምሳሌ መሆን በሚችል የግልና የስራ ምግባሩ ምክንያት ክሎሰ ይህንን ሽልማት ትላንትና ወስዷል። የቻምፒየንስ ሊግ ድልድልም እንደዚሁ ይፋ ሆኗል። የትኛው ጠንካራ ምድብ እንደሆነ ደግሞ ሁሉም የምድብ ድልድሎች ምን ይመስላሉ የሚለውን ማየት ይችላሉ። ጠንካራ ግን የምንለው ምድብ ስድስት ነው። ከ2002-2003 የውድድር ዓመት በኋላ ወደ ቻምፒየንስ ሊግ የተመለሰው ኒውካስል ዩናይትድ፣ ፓሪስ ሳን ዠርማ፣ ቦርሻ ዶርትመንድ እና ኤሲ ሚላን ባሉበት ምድብ ተደልድሏል። ኒውካስል፣ ኤሲ ሚላን፣ ቦርሻ ዶርትመንድ፣ ፓሪስ ሳን ዠርማ በእርግጠኝነት የሞት ምድብ ይመስላል። ማንቸስተር ዩናይትድ፣ ባየር ሚኒክ ባለበት ምድብ አንድ ላይ ተደልድሏል። አርሰናል ደግሞ ምድብ ሁለት ላይ ከሴቪያ ጋር ይገኛል። የሴሪያው አሸናፊ ናፖሊ ከሪያል ማድሪድ ጋር እንደዚሁ በምድብ ሶስት ይገናኛሉ። ሌሎች ጠንካራ ምድቦችም ይኖራሉ እና ይህንን እንዲከታተሉ አስተያየቶቻቸውንም እንዲሰጡ በፌስቡክ ገጻችን ላይ እዚሁ ጋር እንጠቁማቸዋለን። የምድብ ጨዋታዎች ከመስከረም 8 እስከ ታህሳስ 3 ድረስ ይደረጋሉ። የቻምፒየንስ ሊግ የፍጻሜ ጨዋታ ዌምብሌይ ላይ ነው የሚደረገው። ወደ ሌሎች ጉዳዮች ስሸጋገር የዝውውር ዜናዎችን ነው የምናስከትለው። ዛሬ የዝውውር የመጨረሻ ቀን ነው። ብዙ አድማጮች ጆሮአቸውን ትክ አድርገው የተከታተሉ ነው የሚሆነው። የክረምቱ የዝውውር መስኮት ዛሬ ምሽት ይዘጋል። የእንግሊዝ ፕሪምየር ሊግ ክለቦች የዝውውር ክብረ ወሰንን አሻሽለዋል ተብለዋል። ባለፈው ነበረ 2019 ላይ 1.92 ቢሊየን ፓውንድ ለዝውውር ዋጋ ያወጡት፣ አሁን ግን ገና የዝውውር መስኮቱ ሳይዘጋ 2 ቢሊየን ፓውንድን ተሻግረዋል እና ይሄ በጣም ከፍተኛው የዝውውር ወጪ የሆነበት ክረምት ሆኗል። ሌሊት 7 ሰዓት ላይ ነው የሚዘጋው የዝውውር መስኮቱ በፕሪምየር ሊጉ በኢኤፍኤል ወይም በሊግ እርከኖች ላይ። ከዚያ ባለፈ በስኮትላንድም እንደዚሁ ይሄ ይሆናል። በአውሮፓ ባሉ
ليغوش دغمو بتلاجي ساعات بجرمن لمثال مشيت 1 ساعات لي ببوندس ليغا وبسيريا و 3 ساعات لي بليغ ا بفرنش بفرنساي 6 ساعات بلا ليغا 7 ساعات لليتي زغال يا سعودي برو ليغ كن لاند سامنت يقويال سلازي يا سعودي برو ليغ بزينياو يكرمت يزور مسكوت كبريمير ليغو بمقتل بتام كفتنيا يزور واغا يوطابت يا كرمت مسكوتن اسالفوال نا منالباتم 1 سامنت قطا غزي منورو يا اوروبا تللق كلابوتشن اهونم ጋት ላይ የጣለነው ተጫዋቾቻቸውን በሌሎች ዝግ ከተደረገ በኋላ ማውሮፓ ላይ ወደ ሳውዲ ማምራት ስለሚቻል ሊነጠቁ ይችላሉ ተብሏል። የተጠናቀቁ ዜናዎችን ስናነሳ ክሪስታል ፓላስ የ26 አመቱን የእንግሊዛዊ ግብ ጠባቂ ዲን ሄንደርሰንን አስፈርሟል። በአምስት አመት ውል 15 ሚሊዮን ፓውንድ ክፍያ ቀጥታና 5 ሚሊዮን ፓውንድ በአድስ ኦን የሚከፈል ነው የሚሆነው። ማንቸስተር ዩናይትድ በዚህ ተጫዋች ምትክ ከፌነርባቼ ከቱርኩ ክለብ አልታይ ባይንዲረን በ4.5 ሚሊዮን ፓውንድ ገደማ ለማዞር ተስማምቷል ተብሏል። ስለዚህ ዲን ሄንደርሰን ወደ ክሪስታል ፓላስ አምርቷል። ሊቨርፑል ደግሞ ከባየር ሙኒክ አማካዩን ሪያን ግራቨንበርሽን በ 40 ሚሊዮን ዩሮ ለማዞር ተስማምቷል። 21 አመቱ ነው የሚገኘው ይሄ ተጫዋች። አራተኛ የክረምቱ አማካይ ፈራሚ ሆናል ለሊቨርፑል። ብዙ አማካይ ስፍራ ተጫዋቾቻቸውን አጥቷል። ፋቢንሆን፣ ሄንደርሰንን፣ ሚልነርን፣ ናቢ ኬይታን፣ ኦክስሌድ ቻምበርሌንን እና ዞቦዝላይ ማካሊስተር ወታሩንዶና አሁን ደግሞ ግራቨንበርሽ ለመፈረም ተስማምቷል። 40 ሚሊዮን ዩሮ ይከፍላሉ። ባለፈው በ18 ሚሊዮን ዩሮ ነበር ካያክስ ወደ ባየር ሙኒክ ያመራው። ነገር ግን በቂ የጨዋታ ጊዜ አላገኘም። በዚህኛው አዲስ የዙ የውድድር አመት አንድ ጨዋታ ብቻ ነው ተቀይሮ የገባው። ወጣት ነው፣ ቨርሳታይል ነው ይባልለታል። በሁለት ሶስት ቦታዎች ላይ መጫወት ይችላል። ከዚያ ባለፈ ደግሞ በጣም ኢነርጄቲክ ነው፣ ጉልበት ያለው ነው። እንደውም የባየር ሙኒክ የቡድኑ አባላትና አመራሮች ልምምድ ሜዳ ላይ በሚያሳየው ብቃት ወደ ቋሚ አሰላለፍ መምጣት እንዳለበት የሚያምኑ ብዙ አሉ ይባላልና 127 ጨዋታዎችን አድርጓል። ገና 21 አመቱ ነው። ደግሞ የጨዋታ ልምድም ስላለው የበለጠ ያግዛል ተብሏል። አንሱ ፋቲ ከብራይተን ጋር ዛሬ በይፋ ይቀላቀላል ተብሏል። በአንድ አመት የውሰት ውል ነው የ ባርሴሎናው ተጫዋች ይሄንን ክለብ የሚቀላቀለው። ሮበርቶ ዲዘርቢ ደግሞ ትልቁ ምክንያት ነው ይሄን ተጫዋች ወደ ብራይተን ለማምጣት። 10 ቁጥር ማሊያ ተሰጥቶት የሊዮኔል ሜሲ ተተኪ ይሆናል ተብሎ ሲጠበቅ ነበር። 1 ቢሊዮን ዩሮ ነው የውል ማፍረሻ በባርሴሎና ያለው ኮንትራክት በባርሴሎና ቀር ያለው። ነገር ግን በብራይተን ለአንድ አመት በውሰት ለመጫወት ዛሬ ይጨርሳል ይሄንን። ቶተናም ሆትስፐርስ ከቼልሲ አማካዩን ኮነር ጋላገርን የማስፈረም ፍላጎት እንዳላቸው ተሰምቷል። 40 ሚሊዮን ፓውንድ ገደማ ይከፍላሉ፣ ከዚያ በላይ ይከፍላሉ ተብሎ ነው የሚጠበቀው። ዌስት ሃም ዩናይትድ 40 ሚሊዮን ፓውንድ አቅርቦ ለኮነር ጋላገር ውድቅ ተደርጎበታል። በዚህ የዝውውር መስኮት የመጨረሻ 2 አመት የኮንትራት ዘመኑ ላይ ነው በቼልሲ የሚገኘው። ደግሞ ሞይሰስ ካይሴዶ በ115 ሚሊዮን ፓውንድ፣ ሮሚዮ ላቪያም ፈርመዋልና የነዚህ ተጫዋቾች ሙሉ ጤንነት ላይ መገኘት አሁን ቋሚ ሆኖ እየተሰለፈ የሚገኘው ኮነር ጋላገርን ወደ ተጠባባቂ ወንበር ሊወረውረው ይችላልና ምናልባትም ፓላስን ሊቀላቀል እንደሚችል እየተጠበቀ ማን ነው ቶተናም ሆትስፐርስን ሊቀላቀል ይችላል። ነገር ግን ከፍ ያለ ዋጋ ስፐርስ ሊከፍል ይችላል ተብሎ ነው የሚጠበቀው። ከስፐርስ ጋር ግን በተገናኘ ሰርጂዮ ሬጉዮንን ወደ ማንቸስተር ዩናይትድ ለመሸኘት ተስማምቷል። ሉክሾና ታሬ ማላሲያ የግራ መስመር ተከላካዮቹ ተጎድተዋል። ስለዚህ በዚህ ቦታ ላይ ተጫዋች ሲያፈላልጉ ነበር ኤሪክ ቴን ሃግ። ማርክ ኩኩሬያን ከቼልሲ በውሰት ለማምጣት ፈልገው ነበረ፣ ነገር ግን ይሄ ሳይሳካ ቀርቷል። የ26 አመቱን ሰርጂዮ ሬጉዮንን ያስፈርሙታል ተብሏል። የህክምና ምርመራውን ካጠናቀቀና በቶሎ የሚጨርስ ከሆነ ፊትነሱም እንደዚሁ ብቁ ከሆነ ከአርሰናል ጋር እሁድ ሲጫወቱ ሊሰለፍ ይችላል ተብሏል። ማንቸስተር ዩናይትድን ግን ካነሳል ላይቀር ሶፊያን አምራባት ከፊዮረንቲና ሊፈርም ዛሬ ይችላል እየተባለ ነው። ጥረታቸውን ቀጥለውበታል ይህንን ተጫዋች ለማዘዋወር። ክረምቱን ሙሉ የቆየነው 70 ቀናት ፈጅቷል። በታማኝነት ዩናይትድን ሲጠብቅ ቆይቷል። ከሳውዲ አረቢያ፣ ከሊቨርፑል፣ ከጋላታሳራይና ሌሎች ክለቦች ለፊዮረንቲና ጥያቄ አቅርበዋል። ይህንን ተጫዋች እንውሰደው ብለው እሱ ግን ማንቸስተር ዩናይትድን ብቻ ነው የምፈልገው ብሎ እስካሁን ቆይቷል። ዛሬ ይሳካለት ይሆን ወይ እናያለን። ኖቲንግሃም ፎረስት ከብራዚሉ ክለብ ኮሪንቲያንስ በ15 ሚሊዮን ዩሮ ሙሪሎን የመሃል ተከላካዩን አስፈርሟል። ነገር ግን ኖቲንግሃም ፎረስት ዛሬ የሚያጠናቅቃቸው ዝውውሮች ይኖራሉ። በውሰት ኑኖ ታቫሬሽ ከአርሰናል በ1 ሚሊዮን ፓውንድ የውሰት ዋጋ ኖቲንግሃም ፎረስትን ዛሬ ይቀላቀላል። በቋሚነት የማዘዋወር አማራጭ አላቸው በ12 ሚሊዮን ፓውንድ ተብሏል። ሌላኛው ደግሞ ከቼልሲ ካለም ሃድሰን ኦዶይን እንደዚሁ ለማስፈረም ተስማምቷል። የካታሩ ክለብ አልዱሃይል ደግሞ ከአስቶን ቪላ
ኮቲኒዮን ለማስፈረም ከጫፍ ደርሷል። የሳውዲ አረቢያው ክለብ አልሸባብ ያኒክ ፌራ ካራስኮን ከአትሌቲኮ ማድሪድ በ3 አመት ውል 15 ሚሊዮን ዩሮ ከፍለው ለማዛወር ተስማምቷል። የፓሪስ ሳን ዣርማ ደግሞ አዲስ ፈራሚ ሆኖ ብራድሊ ባርኮላ ከኦሎምፒክ ሊዮን ፈርሟል። 45 ሚሊዮን ዩሮ ክፍያ እና 5 ሚሊዮን ዩሮ ደግሞ ጭማሪ አድስ ኦን ይኖራል ውሉ ላይ ተብሏል። ቲሙ ባካዮኮ የፈረንሳዩን ክለብ ሎሪዮን ተቀላቅሏል። ዛሬ የጨዋታ መርሃ ግብሮች አሉ። እነሱን ለመጠቆም ምሽት 4 ሰዓት ላይ ሉተን ታውን ከዌስትሃም ዩናይትድ ይጫወታሉ በፕሪሚየር ሊጉ። በጀርመን ቡንደስሊጋ ቦርሻ ዶርትመንድ ከሃይደርሃይም ጨዋታቸውን ያደርጋሉ ምሽት 3 ሰዓት ከ30። በጣሊያን ሴሪየ ሮማ ከኤሲ ሚላን ምሽት 3 ሰዓት ከ45 ጨዋታ ያደርጋሉ።